سلام تینا استل نیت کبرات چطور ملکات چو چاچین یه سپورت تن تانی پروگرام چن تجمع روال زاری یک دوست گرگی سو اصل تانی زرون شنگتا کنیاگار کویت های درگل اصل تانی زرون شنگتا بیتینگ تو پیا پرمیلیک دوست گرگی سن لوله تکتا تگزی یه پرمیلیگو شامپیون مادرک چوال آمتو منی مثل نبر کفک کرانسار اندوم ک شامپیون نت کبروگار به تازه درمو یه سونم اندکلیم یال لون سمت یانسان کویت های من درگونال کزیم به تجمع ری درمو انگری کدوس گرگیس به هاگروستیال لون یه بلای نتیال لون خیال نت با آفریکا مدرک لامرگمیس منی حال زگیچونو زندروم ایتالپیان به موکل با آفریکا شامپیونز لیگ ایستاده فلنا بعضی مدرک که ول فوتام تاتی تشالو تیت لمس مزگر من کد یزوال یه میلوت نگروچی یانسان کویت ها یه من درگونال بازوم کنن یه پروگرامو از گجنی به کامیرا به کلدمو یه تنت گرفو به گارا کویت ها ندرگالن کوچ انگداشن سلون بهتام نمیسگنال. گناهلو آماراتی وی آکوروس لات ار. جولتش اسرام نیست یه بیت کنگی تو پیا پرمیر لیگ شامپیون خونه چوال. اون کان دساله چمالت نفرگالن. اون کان آبرو دساله نلانه. جولت تگتا تگزینو یه بیت کنگی تو پیا پرمیر لیگ کدوس گورگیشن شامپیون مادرگی چال خونه. دسال تان این دون دکلم این کبر مارنیت کلال سلال خونه من تسمع منی مثل نبرانو تو. چه تو به تام طوری نبرد تو رو همت. و ترون کس کاسی جمر نبود، به هر دلایلی جمر نبود، ترون کس کاسی چین نبرد بود. من فلگو ممتن نیست رانو نگری اگه یه نبته آمدن و بیانم ماسه و آو و تاورا دو چین ورالو کبر بزن اگر رو چالو توستو. اگه نزدانو لو چیگر تا قوام کومه یتیشالون کدوس گورگیس لوله تیغ زی اسرس دستنگوان وانچا و دکلو ممتن. تلک تگادو لات تلک سرایت ایپ ایتایی کبر نبری آن سرتن. که زیرگاه ترون نگر امت تنال بیا سوال ولت شاسرام است دسته که میچرخه شوالاین و دسته همونیه لب بذک ارم راست بته دسته تو من بتلو منم ترجمه اینو رم لمن کافیت کافیت علون سراغ ایدش حالا نگر ما رگ لب نزد نگرش که زیرگاه سلاس هچ آتا سلاس هچ آتا سلاس هچ آتا دچ آوت نم قطر لمن این یاگا سیمت امان نیوم تیم تلک تعدادلو تلک کنسنتریشن لگی و میشه تو تقریب تلک نونا تو چه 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 لذت هولی نزدگاه جا چاله لیان دانلو کیم لیان دانلو تیم یا راسو یا راسو ارتنه یا راسو کنسنتریشنی فرلاگا، هولم تیمی نیاگا سیمتا، تلک تعدادشون میاره که بزرگ استونو، یه مچارشاو این ریدوی مچارشاو لط وانچو امبلت، یه انگ اندستاچنن دزام مگلز آچن، یه انسب بنا یه انسان علوم ملو، بتم بتم تلک دکه، تلک لفات، تلک وتاور دو چنال فنون زاگای در رسانه نه، خودت تیون بته دگاگامی وانچ اسرس دستیون ماسک باس لکدش گرگیس، بتم تلک سکیت نه، بتم دستاچن ودریلوم نبرلمن، بده گافیو چاچن فیت نو. و چهات هنیت چهات هنو چهات هچین مومنتوم منفلگون نگر تو رو نبره من مان چه مبرات هچین بدن که نه به زبان چه فیت دزاین دستایت هنر نکنم نه که دگافی چهچین اصل تیغاتش وش هچین دگافی چهچین که یادن سالوریت مارا گاچین بتم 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 دستی نه من گات هم نو یادن نگری کتر نو شگر گفتن نه تلک دستانه تلک فنتش یادن سوت نبرنی نبرم مالت شلار. اما توت انکار فکریتای بتن دن بره یتوق علنا یتوپی آمدن اندون بار در کنما بزیست انکار تفکا کاریوش نبرو بتهلی بار در کنما اسکم چرشو تفکا کاری نبره کلف نونا به مچرشام وان چون ستانه شو به مکاکلاچو نبرو نت ولی نت عرض بچانو اندو کفک کران صرس اما تو ندی تاگنی هم نی مثل نبره. آه تانکارانو فکر کرد تانکارانو ولی ممن نگرو نگرنو یتوپی علی کزیم بلای ما دگی چلال بیا سباد. مکنی اتو من دنوا که کدش گرگی سگمان نیام تیم سی چاود یا لفوق کری یا لونی میسایون انرژی یا می چاود بزهی بی هولی لیان دانلو تیم ویسات یان دانلو تیم تلک گدلی اگنیال ویم تلک پرفورمنسی نورال بیا سوالو نه یتوپیا فوتبال باز جستی ادگر نه زندروم بهار دار یتوپیا مدن نفاسیل نبودن ناسان برو تلک ودی دور لایمان گن که اساس تیم او سامنت و حالا مدن کاره بهار دار نانیا کاره یال نیال نهیل نونا، انکار رفوق کردم من به هبرت، مثلاً تیال لبن، کنسنتریشی که های کنسنتریشن ما را گل لبن، لیگو رژیم سلوهونه، همه تو مولو متشابه تب بتنو، به زاوست دمو، وقت آوره دارلو، به زنابی قاره دارل، به ناشنال تیمی قاره دارل، اندانی میداد که یرال میدامی چوت، لچوت متل بتن نگار یراسه پلان هلا، بزون اگر وچ دکم نا، وقت آوره دو چالو تن نا لیگو. باز جستگان تلویکون کدش گوری شد چاله نگر آرگان وانچ آمبل داشت چن بهت آمده سیله نه گن باز جست ما اون کدوم نگری حالو بهار دارن نه یتو پیامدنن تلویک تعدادلو آرگوس که میچاره شام مکسیمم که یه گانه برو عبرو نبرو آمنام فاصلین دانه برو مالات نم بچه ما نم سو کسران نسران نسران کسران نه کنسنتریشن هولی که یه گانه میچاود تو کن یتو پیالی که هنوم کدی ولی ما دگی چلال بیاس وان اینو لطامت تنکار راتیم نو
ቅዱስ ጊዮርጊስ ያዘመው ስብስብ ጠንካራ ቲም ነው ግን እንደሱ ስለ ከተለያዩ ተጫዋቾች ከኛ የተሻለ ቲም ያለ ስኳድ ያለው ቲሞች አሉ ግን በዲሲፕሊን በኮንሰንትሬሽን ምንፈልገውን ፕላንና የጌም ፕላናችንና ምንሰራውን ነገር የራሳችን ምንፈልገው ቅርጻ ለምንፈልገው ቅርጻ ለነዛን በመስራት ትልቅ ኩራት ይሰማኛል በተጫዋቾች አምና የነበሩት ላይ የተወሰኑ 3 እና 2 ተጫዋቾች ወጥተው ነው በነሱ ቀዳዳዎች ውስጥ ነው ለምሳሌ ቢኒያም በላይን ዳይትን ዳይ ተፈራንና ሮመዳንን ነው የከተተናቸው በ3 ተጫዋች ነው አዲስ ዘንድሮ ያስገባነው በነበሩን ቀዳዳዎችና የተቸገርንበት ቦታዎች ላይ ጠንካራ ተጫዋቾች ናቸው እነዚህን አስገብተናል ግን ከሌላው ቲም የተሻለ ስኳድ አለን ብዬ አላስብም ሌሎች ቲሞች ከዚህ የተሻለ ስኳድ ያላቸው ቲሞች አሉ ግን ጠንካራ ቲም ነው ምንፈልገውን ቅርጽና ማድረግ ያለብንን ማንንም ሰው አሁንም ዳግም የሚነግረ ሚዲያዎችም ሆነ ማንንም ሰው ቅዱስ ጊዮርጊስ ቀጥተኛ ኳስ ነው ለሚጫወቱ የሚለው የዘንድሮና ያምናን ኳስ ቢያይ ደስ ይለኛል ለምን ምን ጫውት በዘበይ ከወሬ ወይም ከመናገር የተሳሳተ ነገር ነውና ሚዲያውም አንዳንዴ የሚናገርበት መንገድ የሚያስብበትን መንገድ ይቀየርን ይመስለኛል ለምን እኛ ምን ጫውተው በትክክል አታኪንግ ሲቹዌሽኖች አሉ ቶሎ ቶሎ ጎል ውስጥ እንደርሳለን ጎል ውስጥ ግን ስንደርስ እንዴት ነው የተጫወተን ያለው ምንድነው ዘበይ ምንድነበር ብዙ አይነት ኦፕሽን ያላቸው እዛ ውስጥ ብሎ ሁሉ መረዳት አለበት ብዬ አስባለሁ በዚህን ቅስቀሳዎች ምንፈልገውን ታክቲክና ምንፈልገውን ፕላን ብዙ ፓተርኖች አሉት ጌም ውስጥ እነዛን ሁሉ ሰርተውልኝ ነው የቅዱስ ጊዮርጊስ ተጫዋቾች አሁንም ትልቅ ኩራትና ክብር ነው የሚሰማኝ በእነሱ ማድረግ ያለባቸውን አድርገው የተሻለውን ቅዱስ ጊዮርጊስ አሁንም ደግሞ ዋንጫ በልተዋልና አው ጠንካራ ቲም ነው ጥንካሬያችን ግን ህብረታችንና መስራት ያለብንን በዲሲፕሊን መስራታችን ነው ቅዱስ ጊዮርጊስ ፕሪሚየር ሊጉ በአዲስ መልክ ተጀመረ በኋላ እንኳን ለ16ኛ ጊዜ ነው ዋንጫውን ማንሳት የቻለው በአጠቃላይ ደግሞ ወደ 29 ያህል የፕሪሚየር ሊጉን ዋንጫ ማንሳት ይችላልና በዘንድሮ አመት ግን ባንተም በተጫዋቾችም እንደውም ደግሞ የክለቡ ፕሬዝዳንት አቶ አብነት ገብረ መስቀልም የአመት የተለየ ነበር የሚልን ነጥብ ሲያነሱ ነበርና እንዶ አመቱን የተለየ ያደረገው በምን መልኩ ነበር በፋይናንስ በኩል ከክለቡ ችግር ገጥሞት እንደነበረም በተወሰነ መልኩ እየተነሳ ነበርና እንዶ አመቱን የተለየ ያስባለው ምንድነው ማንኛውን ሙጣ ወረዶች የነበሩት የፋይናንሻል ችግሮችም ቢሆኑ የማንኛውንም የስፖንሰርሺፖች ወይም የተለያዩ ነገሮች ብዙ ሰዎች ብዙ ችግሮች ሊኖሩ ይችላሉ ዲቴይልስ አውስተ ማን ግን እነዚህን ሁሉ ተቋቁመን የተሻለውን ቅዱስ ጊዮርጊስ ነው ደግሞ ዋንጫውን 16ኛውን የኢትዮጵያ ፕሪሚየር ሊግ ዋንጫ ወደ ክለቡ ያስገባ ነው ይሄ ትልቅ ታሪክ ነው ተጋድሏችን ነው ይሄ የዚህ ውጤት ትልቁ ስኬትና ብዙ አይነት ችግሮችን መቋቋም አለ በዛሬ ደስ ሊል ይችላል ነገ ላይ ከፋ ይችላል ዛሬ ስለደላ ነገ ጥሩ ነገር ውስጥ ሆናላ ብላ አለም በችግሮች ውስጥ ብዙን ፈተና ማለፍ ትልቅ ጥንካሬ ነውና ይሄን ነው ያዩት በዚህ ውስጥ ግን እንግዲህ ይሄን ክብር እንድታገኙ ሻምፒዮን እንድትሆኑ በተጫዋቾችን በኩል የነበረው ቁርጠኝነት ደጋፊዎችም ከክለባቸው ጎን በመሆን ያበረከቱትን አስተዋጽኦ እንደው እንድትገልጿለ ምን ታዘብክ ዘንድሮ በእነሱ በኩል አሁን በዚህ አጋጣሚ ትልቅ ኩራት አለኝ በተጫዋቾች ስራና ስራቸውን አክብሮ የሚሰሩት ለምክንያቶች ራሳቸውን ይጃል ሰጡ የቅዱስ ጊዮርጊስም ደጋፊ ቢሆን በእነምንይድ በገደል ውስጥ በእነምንይድ በቦታ ሄዶ 12ኛ ተጫዋች ሆኖ ተጫዋቾቹን አብረርታቱ የተሻለውን ቅዱስ ጊዮርጊስ አሁንም ደግመን እንድናይ ያደረጉን ተጫዋቾችና ደጋፊዎችን ወይም የቦርዱ አመራራቸው ሁሉም ሰው ለሁሉም የቅዱስ ጊዮርጊስ አባላት ኩራት ነው የሚሰማኝ በዚህ ውስጥ ኮቺንግ ስታፉና ተጫዋቾቹ ትልቁን ተጋድሎ አድርጓል ግን በትግስትና ስራና ስራችንን ብቻ በማድረግ አሁን ደግመን የቅዱስ ጊዮርጊስ 16ኛው ዋንጫ ወደ ቤቱ አምጥተናና ይሄ ለያንዳንዶቻችን ትልቅ ኩራት ነው ለምን ችግር መቋቋም ነው በደስታ ውስጥ ሆነ ብዙ ነገር በታገኝ ምንም ጥቅም የለውም ግን በችግር ውስጥ የምታገኙ ነገር ሳክሪፋይ የምታደርገው ነገር የተሻለ ቦታ እንደምትደርስ ከዚህም በላይ የሚያሳይ ገጽታለው ብዬ ነው ማስበውና በጣም ኩራትና ደስታ አለኝ በሁሉ ጊዮርጊስ ቤት ነው ያደከው በተጫዋችነት ከዛ ደግሞ ምክትል አሰልጣኝ ሆነ በተለይ ከበርካታ የውጭ አሰልጣኞች ጋር አብሮ የመስራቱ እድል ነበርና በባለፉት 2 አመታት ደግሞ የክለቡ ዋና አሰልጣኝ ሆነ ለሁለት ተከታታይ ጊዜ የኢትዮጵያ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆን አድርገዋል አንጋፋውን ክለብ ይሄንን ክብር ይሄንን ስኬት ማግኘት ቀላል አይደለምና እንደው እንዳሰልጣኝ ጊዮርጊስ ቤት እንዳደገሰው ከክለቡ ጋር ያለን ቁርኝት እንዴት ተገልጿል? አው ቅዱስ ጊዮርጊስ ቤት ነው ብዙ ጊዜ እንደምናገረው ነው ቅዱስ ጊዮርጊስ ለኔ እናትና አባቴ ነው ያሳደገኝ ክለብ ነው ከትምርት ቤት ነው ያሳደገኝ ከተፈሪ መኮንን ትምርት ቤት ከጻንነቴ ከትምርት ቤት ከተፈሪ መኮንን ከአስረኛ ክፍል ነው ያሳደገኝና ወጣት ቲም ገባ ወጣት ቲም ተጫውት ከዛው አደኩ እንደ እናትና አባቴ እኔ ለማሳደግ እንደሚንኩትኩት አሳድጉኝ እዚህ ታሪክ ላይ እዚህ ታሪክና እዚህ ቦታ ላይ ደርሻለሁ ማለት እናቴ ወልዳይ ሰጠቻቸው
እና ትልቅ ታሪኩ የዛ ታሪክ የቅዱስ ጊዮርጊስ ታሪክ አንዱ ገጽታው ነው ነኝ ብዬ ነው ማሰበው ለምን በብዙ ትግሎች በብዙ ነገሮች ወጥቼ ጨዋታን ጨርሼ ከዛ አንደር 20 ወይ ማንደር 17 ውስጥ አሰልጣኝ ሆኜ እዛም ጥሩ ነገር ሞመንት አርጌ ዋንጫ በልቼ ከዛ በመከተል አሰልጣኝነት የትም ክለብ ሳልሄድ በመከተል አሰልጣኝነት ፈረንጆች መጥተው 16 15 ፈረንጆች ካብሬ በመከተል አሰልጣኝ ሰርቼ እነሱ ሲሄዱ ደግሞ ቦርዱ አምኖ ለሁለት አመት ሰጥቶኝ ይሄን ሁለት አመት ትልቁን ቅዱስ ጊዮርጊስ ቦታ ወጣው መልሼ ሁለት ዋንጫ አምጥተን ወደ ትልቁ ቦታ ላይ መመለስ ትልቅ ስኬት ነው ማንንም የሚፈልገው ግን ማንንም የማይታደል ነው ይሄ እግዚአብሔር ስጦታ ነው ብዬ ነው ማስበው እግዚአብሔርን በትግስት በመታገሴ ነው ሁሌ በሚለው ነገር ያዘረገልኝ ትልቅ ስጦታ ነውና ኪዳነ ምሕረትንና አንድ ጌታን መድኃኔዓለም በዚህ ውስጥ አመሰግናቸዋለሁ ለምን ብዙ ውጣ ውረዶች አይቻለሁ በደስታም ባዘን ብዙ ነገሮች አይቻሉ በቅዱስ ጊዮርጊስ ቀደም ባነሳውለ ነው ውጣውረዶች አሉ ብዙ ችግሮች አሉ ብዙ ደስታዎች አሉ እነዚህን ሁሉ ነገር አልፌ ቅዱስ ጊዮርጊስ ከዋንጫ ሁለት አመትና ሶስት አመት ርቆ ነበር ወደዛ ሞመንት መልሼው እዚህ ቦታ ታሪኩ ላይ ትልቁ ታሪክ ላይ በመቆሜ በጣም ከልቤ ደስተኛ ነኝ እግዚአብሔርን ጧት ማታ ሁሉ ያመሰግናለሁ በብዙ ችግር ውስጥ ወጥቼ እዚህ ቦታ ደርሼ እና ማደረጌ በጣም ደስ ይለኛል ነገም ከዚህ በላይ ቅዱስ ጊዮርጊስን ማየት ነው ፈልገው ቅዱስ ጊዮርጊስ በቻምፒዮንስ ሊግ ላይ የተሻለውን ቅዱስ ጊዮርጊስ ማንንም መጣ ማንንም የተሻለውን ቅዱስ ጊዮርጊስ ነው ማየት የምፈልገው የተሻለ ቦታ ከዚህም በላይ ከችግሮቹ ወጥቶ የተሻለ ስቴዲየም እንዲኖረው የተሻለ ቦታ ደርሶ ለሀገራችን ትልቅ ተግባሮት የሚሰጥ ክለብ እንዲሆን ነው የምፈልገው አካዳሚ ያለው ትልቅ አካዳሚ ያለው ያ አካዳሚ ትልቅ ተጫዋቾች አፍርቶ ለኢትዮጵያ ትልቁን ስራ እንዲሰሩ እንዲፈልግ እንዲያደርጉ ነው የምመኘው እኔም ኖርኳል ነው ግን ራሴንም ትልቅ ቦታ እመኛለሁ ለየትኛውም ቦታ ይጄ መስራት ስለምፈልግ እዚህ ቦታ ድርሻለሁ ነገ ደግሞ የሚሄድበትን አላቆም ከመዳናይለም ውስጥ የፈቀደው ነው ማሰበውና አሁንም ነገም ከነጎዲያም ሆነ ወደፊትም ሲሁት እስካለት ቅዱስ ጊዮርጊስ ትልቅ ደረጃ ደርሶ ማየት ግን ህልሜ ነው ጊዮርጊስ ቤት ያው በርካታ የውጭ አሰልጣኞች በባለፉት አመታት ተመላልሰዋል አንተም ከነሱ ጋር ምክትል አሰልጣኝ ሆነህ የመስራት እድሉ ነበረህና ምናልባት ከውጭ አሰልጣኞች ጋር በመስራቴ ያገኘሁት ልምድ ያገኘሁት እውቀት አለ ምን ደርቶኛል ብለህ ታስባለህ ከነሱ ጋር በመስራትህ አዎ ትክክለ 15 16 አሰልጣኞች ጋር ሰርቻለሁ እያንዳንዳቸው 16ቱ የተለያየ ቢሄቨርና የተለያየ አሰልጣኝ እንትን አላቸው ትምህርት ማለት ይሄ መሰለኝ ምናልባት እኔ ከዚህ ሀገር ወደ ውጭ መውጣት የለብኝም ወይም አንድ ቤት ውስጥ ገብቼ ቁጭ ብዬ መማር የለብኝም እኔ ከየትኛውም ነገር ከላይሰንስና ከወረቀቶች በላይ ትልቅ ትምህርት ያገኘሁበት ነው ቅዱስ ጊዮርጊስ ለዚህ ነው ቤቴ ነው አስተምሮኛል አሳድጎኛል 16 አሰልጣኞች ምክትሎኝ ሰርቻለሁ በእነሱ ውስጥ ያገኘሁትን ትምህርት ደግሞ ለራሴ ትልቅ ደረጃ ድርሶኝ ይኸው ውጤት እንዳመጣ አድርጎኛልና ትልቅ ትምህርትና ትልቅ ፊሎሶፊ ነው ከእያንዳንዱ ያገኘሁት ይሄ ትልቅ ነገር ነው ትልቅ ጉልበት ነው ለኔ ሆነኝ ብዬ ነው ማስበው ትልቅ ትምህርት ነው የትምህርት የሚያስተምር አስተማሪ ነው ሰው ነው ስለዚህ እዚህ ጋር 15 16 ከኔ የተሻሉ ትልልቅ ፕሮፋይል ያላቸው አሰልጣኞች መጥቷል በምንም ማልገናኛቸው ግን ከነሱ ጋር ሰርቼ የተለያየ አይነት ሀገር የተለያየ አፍሪካ አይደለም ዓለም ላይ ያሉ ሀገሮች ናቸው የሚመጡት እንዲያውም ከአፍሪካ አልመጣ ከተለያየ ከአውሮፓም ከደቡብ አሜሪካም የሚመጡ ናቸው ከተለያዩ ሀገሮች የመጡ የተለያየ የራሳቸውን ሀገር ፉትቦል የራሳቸው ዘይቤ ያላቸው ነገር ከነሱ መማር ትልቅ ነገር ነውና ትልቅ ግልጋሎት ሰጡኛ ትልቅ ትምህርት ነው የተማርኩባቸውና አው 90% 85% አወረድቶኛል ትልቅ ነገር አርጉልኛል ለኔ ቀድም እንዳነሳ ነው ከበርካታ የውጭ አሰልጣኞች ጋር ሰርታል ግን በተለየ መንገድ የምታነሳው አሰልጣኝ ካለ እንደው መንገዱን አሳይቶኛል ለአሰልጣኝነት ህይወት ትልቅ ትምህርት ሰጥቶኛል በሚል እንደው በተለየ የምትጠቅሱ አሰልጣኝ ይኖራል ሁለት ማርት ነው ያሉ ክሩገር አለ ጀርመናዊ ነው ሁለት ማርት ነው የሆላንዶች ናቸው ሚቾ ራሱ አለ ትልቅ ነገር ለቅዱስ ጊዮርጊስ ያደረገ ነው ብዙዎቹ ትልቅ ነገር አላቸው ትልቅ ቦታ የነበሩ ትልቅ ነገር አድርገው የመጡ ናቸው በፕሮፋይላቸው አፍሪካ ላይ ሰርተው የመጡ ናቸውና ከነዚህ ጋር ሰርቺ እንደውም ብዙዎቹ ጋር ውጤት አብረን ያመጣንባቸው ናቸውና ትልቅ ነገር አለኝ ጠንካራ ነገር አላቸው ከማኔጅመንታቸው ከዲሲፕሊናቸው ከጌም ፕላናቸው የትሬኒንግ ኦርጋኒዜሽናቸው ጀምሮ ሁሉ ነገር ከነሱ ተመረይ ነውና አው በጣም ጥሩ ነገሮች ታገኛለህ በዲሲፕሊንና ራስን ያለበትን ቦታ ካወቅ በደም መቀበልና በደም መማርት ይችላል ከውጭ አሰልጣኞችና ተጫዋቾች ጋር ታይዞ አንድ ነጥብ ለማንሳት እንግዲህ ሊጋችን ላይ በርካታ የውጭ ተጫዋቾች ይገኛሉና
በርግጥ ክለባቸውን በደንብ የሚጠቅሙ ለክለቦቻቸው ተገቢውን ግልጋሎት የሚሰጡ ተጫዋቾች አሉ። ግን ደግሞ በተቃራኒው ከመጡ በኋላ በደንብ ክለባቸውን ማገዝ ያልቻሉ የወጣባቸውን ወጪ ያህል ግልጋሎት መስጠት ያልቻሉ ተጫዋቾችም አሉ በተቃራኒውና እንደው ከውጭ ተጫዋቾችን ስናመጣ ምን ጥንቃቄ መደረግ አለበት እንደ ሀገርስ እዚህ ላይ እንደው በሚልክ መሰራት አለበት ትላለህ? አዎ የማንኛውም ሰው ግሎባላይዜሽን ነው መንተው መስራት አለበት። ግን ስታመጣ ምን አይነት ተጫዋች ነው ማመጣው? ለክለብ የማመጣው ይጠቅመኛል ነው ራስ የምፈልገውን ነገር ነው ማመጣው? ለክለቡም ይጠቅመና የተሻለ ነገር ማድረግ እንዳለበት ካዝመን በትክክለኛ መርጠህና አይተህ ፕሮፋይሉን አይተህ የቲም ነበር ምን ማድረግ አለበት የሚለውን ነገር አይተህ ነው ማምጣት ያለብህ። አሁንኛ ጋር አጎይሮ አለ፣ ቻርልስ አለ፣ መንሶ አለ። ከትልቅ ክለብ ነው የመጡት። አምና ቻርልስ ኮከብ በረኛ ተብሏል። ስማኤል አምናም ኮከብ ጎል ውስጥ ነበር፣ በጉዳት ኦፕራሲዮን አድርጎ ወጣ እንጂ ነበረበት። ዘንድሮ ደግሞ ራሱ ስማኤል ምን ያህል ጎሎች እንዳገባ የሚታይ ነገር ነው። መንሱም ተከላካያችንም ጠንካራ ተጫዋች ነው። ለቲማችን 30 ጨዋታ 28 ጨዋታ እየተጫወተና ግልጋሎታቸው ትልቅ ነው። እንደዚህ አይነት ነገር አጥንተህና ማንኛውም ክለብ የተሻለ ነገር ክለቡን ከፍ የሚያደርግ ነገር ነው እንጂ ዝም ብለህ መተህ ገንዘብ ተከፍሎበት ገንዘቡን ወደ ሌላ ቦታ እንዲሄድ ከሆነ ስህተት ነው። የሀገርን ወጣቶች የሀገርን ያፈራቸው ልጆች አስተምረ የተሻለ ቦታ ማድረስ ነው የሚሻለው። ግን እውነት ነው ለውጤትና ግሎባላይዜሽኑ ፕሮፌሽኑ የምትከተል ከሆነ ማንኛውም የእኛም ሀገር ተጫዋቾች ወጥተው እንደሚጫወቱት መምጣት አለባቸው። እንዲያውም እኛ ጋር ሶስት ነው ያንሳል ብዬ ነው የማስበው። ኢንተርናሽናል ጨዋታ ለሚጫወት ቲም ያንሳል። ያው ህጉ ግን የሀገራችንን ተጫዋቾች የሀገራችንን ያፈራቻቸው ወጣቶች ወደ ጥሩ ደረጃ እንዲደርስ ነው እስማማለሁ። ግን እንዴት ነው የሀገራችን ተጫዋቾችን ማፍራት አለብን? አዎ ማፍራት አለብን። ግን የውጭውንስ እንዴት ነው የምናየው? የምንመርጥበትን መንገድ፣ የምናይበትን መንገድ፣ የተሻለ ነገር ለማድረግ የምንሄድበት መንገድ ትልቅ ትኩረትና ስራ ይፈልጋል ብዬ አስባለሁ። ክቡራን ተመልካቾቻችን ከቅዱስ ጊዮርጊሱ አሰልጣኝ ዘሪሁን ሸንገታ ጋር የምናደርገውን ቆይታ ነው እየተከታተላችሁት የምትገኙት። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ኮች፣ ወደ አፍሪካ መድረክ እንመለስና እንግዲህ ቅዱስ ጊዮርጊስ በሀገር ውስጥ ያለው ስኬት ያለው ውጤት ያለው ታሪክ ይታወቃልና በሀገር ውስጥ ያለውን ኃያልነት ያለውን አኩል ታሪክ በአፍሪካ መድረክ ለመድገምስ ምን ያህል ተዘጋጅቷል? ዘንድሮም ኢትዮጵያን በመወከል በአፍሪካ ሻምፒዮንስ ሊግ ትሳተፋላችሁና ምን አቅዳችኋል በዘንድሮ ውድድር? አዎ ፕላንና ቅድ ታስቀምጣል። ግን አፍሪካ ሻምፒዮንስ ላይ ቻምፒዮንስ ሊግ ላይ ለመጫወት እንደዚህ አፋችን ላይ እንደምናወራው ቀላል አይደለም። ትልቅ ነገሮች ይፈልጋል። እያንዳንዱ ይህም ከ10ና ከ12 ኢንተርናሽናል ፕሮፌሽናል ተጫዋቾች ያሉበት ይሆናቸው ትልልቆች። እዛ ውስጥ ደግሞ ለመሄድ የሀገራችን ሊግ እያየ ሆነው መቼ ነው የሚያልቀው? ምንድን ነው እየሰራ ነው ያለ ነው? ብዙ ታክቲካል ነገሮችን ቴክኒካል ነገሮችን ሳል ኢቨን ጀነራል የሀገራችን ፉትቦል የት ጋ ነው? የውጭ ፉትቦል የቻምፒዮንስ ሊግ ላይ ደግሞ የት ጋ ነው? በጣም ልዩነት አላቸው። ለምሳሌ እዚህ ገና ሳትነካ ልትወድቅ ትችላለህ። እዛ ግን ለምን 10 ጊዜ አትደፋ? ትንሽም ደግሞ ዳኝነቱ ራሱ የፕሮፌሽኑ ተሃይ ነው። ሃይ ኮንሰንትሬሽን የሚፈልግ ነገር ነው ያለው ፕሮፌሽናል ቻምፒየንስ ሊጉ። እዛ ላይ ለመስራት ትልቅ ተጋድሎ ትልቅ ህብረት ነው። እንዲያውም ቅዱስ ጊዮርጊስ ነው ብዙውን ዓመት እዚህ ውስጥ የገባው። እንዲያውም ግሩፕ ውስጥ ገብቶ የሚያውቀው ቅዱስ ጊዮርጊስ እኛ የነበረ እኔ ፋሲል ነበርን በኋላ እንትን ሲሄድና፣ ይሄ ትልቅ ተጋድሎ ትልቅ ነገር ነው። አሁን ቅዱስ ጊዮርጊስ ነው ይህን እየሞከረ ያለው። ግን ሞክሮት እንኳን አልቻለም። ምን ያህል ጠንካራ እንደሆነ ነው ማየት ያለብ። ዘንድሮ ቅዱስ ጊዮርጊስና ባህር ዳር አሉበት። እንዴት ነው የምናልፈው? አሁን ገና ምድቡ አልወጣም። ነሐሴ 12ና 13 ነው እኛ የምንጫወትበት ቀን። ግን የት እንደሆነ ከማጋ እንደሆነ አናውቀውም። አምና ጠንካራ ጨዋታ የተጫወት ነው ከሱዳኑ ከግሩፕ ውስጥ ትልቁ ግሩፕ አንዱ ነው እሱ ይላል። ጠንካራ ጨዋታ ነው ገና ከመጀመሩ የጀመር ነው። ለምን የሀገራችን የነበረንን ነገር መርሳት የለብንም እና ትልቅ ጠንካራ ጨዋታ ይፈልጋል። ትልቅ ትኩረት፣ ብዙ ነገሮች ይፈልጋል። ፋይናንሽያል እንኳን ጠንካራ መሆን አለ በዚህ ውስጥ ለመቆየትና ለመሳተፍ። 12 13 14 ተጫዋቾች ያሏቸው ቲሞች አሉ፣ ፕሮፌሽናል ተጫዋቾች። ይሄ ምንድን ነው? ምን ያህል ትኩረትና ምን ያህል ከባድ ጨዋታ እንደሆነ ነው የሚያሳይ። በዚህ ውስጥ እቅድ አለን፣ ፕላን አለን፣ አስቀምጠናል። የተለጠጠ ነው፣ ረዥም ነው አመታችን እና ተጫዋቾቹ ብዙ ኢነርጂ አውጥተዋል ብያለሁ ቅድም። ደግሞ የተወሰነች ቀን ማክሲመም ብዙ ቀን አይደለችም። ከአምስት እስከ አስር ቀን ሪከቨር ማድረግ አለበት፣ ኮምፕሊት ሪረፍት ማድረግ አለባቸው። የሚቀጥለውን ኢነርጂ በትክክል አስተካክሎ ለመምጣት ማለት ነው። አሁን ረፍት ሰጥተናል። በዚህ ውስጥ በዚሁ አጋጣሚ እንዲያውም ጸጥ ብለን አልተቀመጥንም። አሁን ተጫዋቾቹን ቦርድ ሜምበሮቻችን እያነጋገሯቸው ነው። የተሻለውን ቅዱስ ጊዮርጊስ ደግመን ለማየትና አፍሪካ ቻምፒዮንስ ላይ የተሻለ ነገር ለመስራት
አንዳንድ ተጫዋቾች ማምጣት ካለብን ማምጣት ያለብን በዚህ ሰዓት ስለሆነ እነዚህ ነገሮች ስራዎች ተሰርቷል። ከእግዚአብሔር ጋር የተሻለውን ነገር እንደገና አይተን የኢንተርናሽናል ጨዋታችንን ፕላን አድርገናል። ከፊት ምን ነው እንግዲህ ጠንካራ ነገር መስራት አለብን። በዲሲፕሊኖች ይፈልጋሉ። እንደ ሀገር ውስጥ አይነት ጨዋታ አይደለም። ትልቁ ትኩረትና ታክቲካል ዲሲፕሊን መሆን አለበት። ሞርዛና አዲስ የኢትዮጵያ ሊግ ስለዚህ ሁሉ ነገር ቼክ አድርገነው ነዛው ውስጥ መጣው ጠንካራ ጨዋታ ይጥበን አሁን ፕላን እያደረግን ነው። ከእግዚአብሔር ጋር ወደፊት ምን ነው ነገር ነው። ውጤቱ ምንም ይሁን ምን በአፍሪካ መድረክ በተደጋጋሚ ጊዜ የመሳተፍ ሀገርን የመወከል እድሉ ነበርና ምናልባት በነዚህ ጉዞዎች ውስጥ ደግሞ አንተም ለረጅም ጊዜ አብረህ ነበርህና እንደው ምን ልምድ አገኛችሁ? በአፍሪካ መድረክ እንደው በቀጣይስ እንደ ሀገር የተሻለ ውጤት እንዲመጣ በምን ልክ መሰራት አለበት ብለህ ታስባለህ? አዎ የኢትዮጵያ ተጫዋቾች አቅም አላቸው፣ ኳሊቲ ያላቸው ግን ሞር ትልቅ ኳሊቲ ያላቸው መተላቸው አለን። ኳሊቲ አለን። ኢንተርናሽናል ጨዋታዎች ላይ ብዙ ጊዜ በአጭር ጊዜ ነው ዶሚኒት ተደርገን የምንወጣው እንደ ሀገር እንደ ክለብ። ስለዚህ ብዙ ስራ እንደሚፈልግ ነው የሚያሳየው እዚህ ጋር። እኛ እንደምናስበው እኛ እንደምናልመው አይደለም እዛ ጋር ያለው። ጠንካራ ስራ፣ ጠንካራ ህብረት፣ ብዙ አይነት ነገሮች ዴይ ቱ ዴይ የምታያቸው ጠንካራ ስራዎች እዛ ውስጥ መኖር አለባቸው። ኢንተርናሽናል ጨዋታዎች ብዙ ጊዜ ታክቲካል አዌርነስክ 100% ካልሆነ ወይም ኮንሰንትሬሽን ከወጣ በትንሽ ስህተት ትወጣል። ለምሳሌ በአምና ከሂላል ጋር ጥሩ ጨዋታ ነበር የተጫወትነው። በጣም ጥሩ ጨዋታ ነበር። 2-0 መርተን ማግባት ያለብንን ኳሶች ሳናገባ ቀርተን ወደ መጨረሻ አካባቢ ግን እኛ ላይ አንድ ተቆጥሮ 2-1 አሸንፈን ወጣን። እኛ ሜዳ ላይ የገባቸው አንድ ጎል ሰው ሜዳ ስንሄድ እነሱም 80 ምናምንኛው ደቂቃ ላይ ነው ፔናልቲ አግኝተው አገቡብን። እዛም የተጫወትነው ጥሩ ጨዋታ ነው። ሳትንዘም ግን ማክሲመም 90 ደቂቃ ዳኛ እስኪነፋ ድረስ ምን ያህል ኮንሰንትሬሽን እንደሚፈልግ ምን ያህል በህብረትና እንደ ቲም መጫወት እንዳለበት ቅድም እንዳልኩ ታክቲካል አዌርነስ ሃይ መሆን አለበትና እነሱ በሜዳቸው 1-0 አሸነፉና ወጣን ከውድድሩ። ስለዚህ ብዙ ትልልቅ ጨዋታዎች ላይ አስብ የናሽናል ቲሙንም ክለቦችንም አስብ በእንደዛ አይነት ነገሮች በቀላል እኛ ቀላል ምንናቸው ሲሊም ነገሮች ናቸው ግን ትልቅ ኮንሰንትሬሽን የሚፈልጉ ነገሮች ናቸው። ዲፌንሲቭ ኦርጋናይዜሽን አታኪ ሲቹዌሽን ላይ ኦር እንደ ቲም ኮምፓክት ሆነ እንዴት ነው የምትጫወተው የሚለውን ነገሮች አዌርነስ ሃይ መሆን አለበትና እነዚህ ነገሮች ካስተካከልክ መጫወት ይችላል። ኢንተርናሽናል ጨዋታ ልምዶች ማነስ እነዚህ ነገሮች ያመጡባል እንጂ ሁሉም ሰው የተሻለ ማምጣት ይችላል። ባህር ዳርም ዘንድሮ አለ፣ ቅዱስ ጊዮርጊስም አለ። የተሻለ ቦታ ሁለቱም ቲም እንዲደርሱ ነው ምኞቴ። ግን ትልቁ ዋናው ቁም ነገሩ ስራና ስራ ነው። ያኔ ጥያቄ ልብጠይቅ፣ የአንድ ቲም የአንድ ጨዋታ ፕላን ትሬዲንግ ሜዳ ላይ ነው የምሰራው? የት አለን ሜዳ? የት ሜዳ ሰርተን? አሁን እኮ ጭራሽ አልፎ እኮ የመጨረሻው እኮ ማክሲመም አልፎ ውጭ እየሄድን ነው ጌሞቻችን የሚያገራችን መጫወት ያለብንም ጨዋታ ምንጫወት። ስለዚህ በዚህ ውስጥ ምን ግባት ልናገኝ እንችላለን? ዋናው መሰረቱ ሜዳው ነው። እኔ ለእኔ ሜዳው ነው። አሁን ለምሳሌ ዘንድሮ ሊግ ዋንጫ የበላንበት ትልቁ ሚስጥር ሜዳችን ላይ ነበር የምንሰራው። ባህር ዳርም ስንጫወት የጨዋታችን ቀን አንድ ቀን ሲቀር በፕሌን ሄደን ተጫውተን እንመጣለን። አዋሳም ሲሆን የጨዋታችን ቀን ሄደን ተጫውተን ነው የምንመጣው። ከጨዋታችን የምናገኘውን ፊድባክ ትሬኒንጎቻችን የምንሰራበት ጥሩ ሜዳ ስለነበረን ማለት ነው። ስለዚህ ዋናውና ዋናው መሰረታዊ ነገሩ የተጫዋቾችን ፐርፎርማንስ፣ የቲምን ቅርጽ፣ የምትጫወትበትን ዘይቤ ለማየት ትልቅ ሜዳ ይፈልጋል። ግን ሜዳ የለንም። ሊጉ ላይ እኮ በየክልሉ ሄዳል እንጂ ሊጉ 4-5 ቲም ነው በአንድ ሜዳ ላይ የሚሰራው። ስለዚህ ምንድን ነው የምትሰራው? ነው ምንድን ነው የምናደርገው? ምንድን ነው የምናገኘው? የምናገኘው እኮ ነገር የለም። ሶስት ቲም እናንተ አንድ ቲም እናንተ የምንጫወት ቲም ነን። ከቅዱስ ጊዮርጊስ ጋር የሚጫወተው ቲም ያለው ጌም ከፊታችን የሚጫወተው ቲም እርስ በርሱ ትሬኒንግ እዚህ ጋር ይሰራል። ምን ሊሰራ ይችላል? ምንስ ፕላን ሊያደርግ ይችላል? እና እንደዚህ አይነት ነገሮች ትልቁ መቀረፍ ያለበት በሀገራችንም ሜዳ ነው። ሜዳ ከዚህ በላይ በዝቶ የትኛውም ሊግ የትኛውም ክልል ቤት ደስተኛ ነኝ። ትልቅ ሀገሪቱ ፉትቦል ትልቅ ደረጃ ይደርሳል። እንዲሁም በዚሁ አጋጣሚ ዲሲፒና በጣም ክብር አለ ለነሱ፣ ምስጋና ነው ማቀርብ። በየክልሉ ሄዶ ይህንን የሚያምር በቴሌቪዥን ዓለም ላይ ነው የሚታየው እና በዲሲፒ ትልቅ ነገር ነው። ግን በዚህ ውስጥ ምንም ሜዳ በሌለበት ምን እንደምሰራ ሳታቅ ወደ ጌም ነው የምትገባው። ለምንድን ነው ሜዳ የለም? 3-4-5-6 ሜዶች ቢኖሩ በየክልሉ የትሬኒንግም ነው ምን ስቴዲየሞች አሉ በትክክል ቢያዙ አሉ መስራት ቢቻል ማለት ነው። ግን የትሬኒንግ ሜዳም የለም። ሁሉን ነገሮች በትክክል ቢታይ ከዚህ በላይ የኢትዮጵያ ፉትቦል ወይም ኢትዮጵያ ከዚህ በላይ ትልቅ ግባት ታመጣለች ብዬ አስባለሁ። ትልቅ ግባት ይኖራታል ብዬ አስባለሁ። ግን ትልቁና ትልቁ በእኔ
ሚዶች መኖር አለባቸው ነው የትሬኒንግ ሚዶች ትልቅ ወሳኝነት አላቸው ብዬ አስባለሁ። ከፋይናንሻል ችግር ውስጥ ያያለን እንኳን ፋይናንሻሉ አላሳሰበንም። ያሳሰበን ሜዳ ነው። አዋሳ ስንጮት ሜዳ የለም። አዋሳ ትሬኒንግ ሜድ መስራበት የለም። እዛ መቀመጥ ምንም አይገባ ነው። ስለዚህ እንሄዳለን የጨዋታችን ቀን ለምሳሌ የ12 ሰዓት ጨዋታ ከሆነ ጠዋት ነው መንገበ የጨዋታው ለት እንገባለን ሆቴል እናርፋለን ጨዋታውን ተጫውተን በነጋታው ወደ ሜዳችን ወደ አዲስ አበባ ነው መጣ ወደ ደብረዘይት አቶ ይድነቃቸው ስቴድ አካዳሚ ማን ትሬኒንግ እንሰራለን። የጎደለንም ምን እንደመር ችግራችን ብለን ተነስተን ከችግራችን ተነስተን ትሬኒንጎቻችን እንሰራለን። ግን እዛው ለምሳሌ አዋሳ ወይም ባህር ዳር ወይ አንዱ ጋር ብንቅ ድሬዳዋ ተቀምጠን ትሬኒንግ እንሰራበት የለም። የተወሰነች አንዱ ይው ለሚዳለች በሷ ጭቅጭቅ ነው ከአሰልጣኞች ጋር ከክለቦች ጋር ተጨቃጭቀ እንደገና ደግሞ በዚሁ አጋጣሚ የ16ቱን ክለብ አሰልጣኞች በዚሁ አመሰግናቸዋለሁ። አንድ ሰዓት ተኩል ለሚሰጥ ግን ይህን ሁሉ ችግሮች ተቻችለን እያንዳንዱ ቲም ከራሱ ይቆረሰ ከራሱ ሜዳው እንኳን ሆነ ተከፋፍለን ግማሽ ግማሽ ሰርተን አትሊስት ልጆቻችን አልቧቸው ወደ ሆቴል እንዲመለሱ ነበር የምናደርገው ተስማምተን ማለት ነው። ለዚህ ለ16ቱ እንኳን አሁንም ምስጋና አቀርባለሁ። ከባድ ሊግ ነው። አሰልጣኝ ነህ ቲምክ የራስህ ቅርጽ የራስህ የምትፈልገው ነገር አለ። በዚህ ውስጥ ግን ተቻችለህ ሜዳ ተቸግረ ሁሉ ነገር አድርገ መውጣት ትልቅ ነገር ነው። ሌላ ሀገር ቢሆን እንደዚህ ይፈጠራል ብዬ አላስብም። እና ብዙ ችግሮች አሉት። አዎ ሜዶቹ ናቸው መቅደም ያለባቸው ብዬ ነው የማስበው። አፍሪካ ሻምፒዮንስ ሊግን በተመለከተ እንደው አጭር ነገር እንድታነሳልኝ ስለፈለኩ ነው። ምናልባት ዘንድሮ በአፍሪካ ሻምፒዮንስ ሊግ እስከምን ድረስ እንጓዛለን ብላችሁ አስባችኋል? ያስቀመጣችሁ እቅድ አለ? አዎ አሁን ቅድም ነገር ያለው እንደ ፕላን አስቀምጠናል። ፕላኑ ምንድን ነው? የመጀመሪያው እንትን አሁን ያለብን ወደ ምድብ ውስጥ ገና ልትገባ ነው። እሱ ከማ ጋር ይደርሰን አላወቅ ነው። ግን እንደ ፕላን እሱን አሸንፈን የተሻለውን ቅዱስ ጊዮርጊስ ምድብ ውስጥ ከተን 8 ውስጥ ወይ 16 ውስጥ ለመግባት ነው። ግን ከማቲም ጋር እንደደረሰን አናውቅም። ቀኑ ብቻ ምን ጨዋታበት ቀን ነው ይወጣ ያንድ ደግሞ ለማድረግ ያሉን ተጫዋቾች ያሉን ስኳዶች በትክክል ማስቀመጥ አለብ። አሁን እየተሰራ ነው ያለው እዛ ላይ ቲሙ የደረሰ ቲም አሁን እኛ ለምን ያለንበት ቋት የመጨረሻው ላይ አይነት ቋት ውስጥ ነው ያለ ነው እና ከመጀመሪያው አምና እንደደረሰን ከደረሰን አሁን ከባድ ነው። እንደ ፕላን ለማሸነፍ ነው የምትሄዱ ያን ጨዋታ ለቻሌንጅ አድርገ ለማለፍ ነው የምትሞክረውና እሱ ወደፊት ብናየው የሚናየው ነገር ይመስለኛል ብዬ አስባለሁ። ቅድም አንተም በተወሰነ መልኩ ስታነሳው ነበረ ኮች፣ እንግዲህ በባለፉት 2 ዓመታት የኢትዮጵያ ፕሪሚየር ሊግ በሱፐር ስፖርት ዴስ ቲቪ የቀጥታ ሽፋን አግኝቷልና እንደው ሊጋችን ወደ ዓለም ገበያ በመውጣቱ ለሀገራችን እግር ኳስ ምን ትሩፋቶችን አስገኝቷል? አያይዘህም ደግሞ እንግዲህ ይህን እድል ስናገኝ የሼር ካምፓኒው የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ የሚያነሱት ተደጋጋሚ ነገር አለና ክለቦች ራሳቸውን ማዘመን አለባቸው፣ ከአደረጃጀት ጀምሮ ተጫዋቾች፣ አሰልጣኞች በተሻለ መንገድ ስራቸውን መስራት እንዳለባቸው ያነሳሉና እንደው በዚህ ውስጥ የሚመለከታቸው አካላትስ በምን ልክ ነው ስራቸውን መስራት ያለባቸው ራሳቸውን ለዓለም ገበያ ለማብቃትም የተሻለ እግር ኳስ እንዲኖረን በማድረጉ በኩልም እንደው በምን ልክ ነው ስራቸውን መስራት ያለባቸው? ዲስ ቲቪ ብዙ ነገር ቁጭ አደረገ ማለት ነው። ዓለም ላይ ነው የሚታይ። አሁን ብዙ ተጫዋቾች እኮ ዴስ ቲቪ ኖሮ ብዙ እንቅስቃሴያቸው ነው ሞመንታቸውን ታይተው ነው አሁን ለፕሮፌሽናል እየሄዱ እየሞከሩ ያሉት። ለምሳሌ እንኳን ማነሳለ የኛ አማኑኤል ገብረ ሚካኤል አጉዌሮ ላይ ታየው እዚህ ነው። ሌሎችም ተጫዋቾች አሉ፣ ብዙ ተጫዋቾች። ይሄ ዴስ ቲቪ መምጣቱ ላይክ ኢንተርናሽናል ጨዋታችንን እንደማየት ማለት ነው። እያንዳንዱ የሚመርጥ የሚፈልግ ቲም ያያል እንቅስቃሴና ሞመንትን አይቶን የተመረጠው። ስለዚህ ዴስ ቲቪ ትልቅ አሁንም ትልቅ ኩራት አለኝ። የሀገራችን ፉትቦል የት ጋር ነው ያለው? ብዙ ነገሮች ጥሩና መጥፎውን ጎኖች ያሳቁጭ አድርጎታል። አሁን መቶ አለቃ እንደተናገሩት ማለት ነው። ስለዚህ ስራና ስራ ይፈልጋል ማለት ነው። የስራና የስራ ፍላጎት ደግሞ ትልቁ የትኛው ነው? ወደ ቀደሙ ስንመለሰልም ሄደው መቶ አለቃ እንደተናገሩት ትልቅ ማኔጅመንት ትልቅ ስራ ይፈልጋል ብለዋል። አዎ ከየት ከማኔጅመንት ጀምሮ እየወረደ ነው የሚመጣው። ከዛ አሰልጣኞች ጋር ይመጣል፣ ተጫዋቾች ጋር ይመጣል። ግን እነዚህን ሁሉ ነገሮች ትልቁን ግብዓት የት ጋር ነው ያለው? ዴስ ቲቪ ቁጭ አድርጎታል። ዴስ ቲቪ እኮ አንዳንድ ጥሩ ያሉን ሜዶች ላይ እኮ ያቋርጠዋል። ለምን ለዓለም መታየት ገጻችን ሜጃችን መታየት የለበትም? እንዲያውም አንዳንዴ ደስ ይለኛል በዚህ ጭቃ ሆኖ ሜዳውን አይቶ ኃይለኛ ዝናብ ከዘነበ የለም ሜዳው እዛ ላይ። ይሄ ለዴስ ቲቪ ዓለም ላይ የሚተላለፍ ነገር አይደለም። ብዙ ነገሮችንን ሸፍኑና ብዙ ነገራችንንም አቅም ጨምሮልናልና
ፋይናንሻል እንኳን አንዳንድ ክለቦችን የተሻለ ነገር አርጓቸዋል። ድሮ እኮ 100 ሺህ ብር እና 50 ሺህ ብር ነበር የሚሰጠው ዋንጫ ስትበላ። አሁን እኮ ማክሲመም እስከ 12 ሚሊዮን ይሰጣል ሊጉ። ይሄ ትልቅ ነገር ነው፣ ትልቅ ጅማሮ ነው፣ ትልቅ ጉልበት ነው። ስለዚህ ያንዳንዱ ቲም ያንዳንዱ ክለብ አይደለም ሀገራችን ወዴት ነው እየሄደች ያለችው ምን ያደረገን ነው የሚለውን አሁንም ቁጭ ብለ አስበ ከዚህም በላይ ማድረግ ይቻላል። ዲስ ቲቪ ከዚህም በላይ ያገራችንን ኢሚጅውን ያገራችንን ፉትቦል ትልቅ ደረጃ ያደርሳል ብዬ አስባለሁ አሁን። ስለዚህ አሁንም ትልቅ ኩራት አለ ለነሱ። እንግዲህ ክለባችን ውስጥ በርካታ ተጫዋቾች ኮንትራታቸውን የጨረሱ እንዳሉ ገልጸልኛል። በዚህ ውስጥ ደግሞ ኮንትራታቸውን ለማደስ እንቅስቃሴ ላይ ናቸው እንደ ክለብና እንደው ጊዮርጊስ ቤት ያለው ልምድ ምን ይመስላል? እኛ ሀገር ላይ የተለመደው ይታወቃል አንድ አመት ግፋቢል ደግሞ ከቅርብ ጊዜ ወዲህ የተለመደው የሁለት አመት ኮንትራት ነውና እንደው በመልክ ነው የተጫዋቾችን ኮንትራት ስታራዝሙ እንደ ክለብ ስራዎችን የምትሰሩት በቀጣይም ያላችሁ አቅጣጫ ምን ይመስላል? ይሄ ሲምፕል ነገር ነው። ሁለት አመት ነው ብዙ ጊዜ የምናስፈርመው የትኛውም ክለብ አላቅም የሚፈልሰኛል ፋይናንሻልንም ይፈልጋል 5-6 አመት ለማስፈረም ፋይናንሻል እንትንም ጠንካራ መሆን አለበት። አሁን ሰዓት ይሄ ነገር አዳፕት አድርጎ ተጫዋቹም አይፈልግም ለሶስት ለአራት አመት ላስፈርም ብለው ብትለው እሺ አይልህ። እነዚህ ነገሮች ማጥፋት ፕላን ማድረግ እንደ ሀገር ፕላን ማድረግ እንደ ክለብ ፕላን ማድረግ ህግ ማውጣት እስከዚህ ድረስ ነው ማስፈረም ይችላል። 5-6 አመት እኮ አንድ ተጫዋች ቢፈርም ለቲሙም ትልቅ ጉልጋሎት ይሰጣል እሱም ትልቅ ፐርፎርማ ያደርጋል ብዬ አስባለሁ። አሁን አንዳንድ አዌርነስ አንዳንድ ነገር መስማቸው ነገሮች አሉ። አንድ አመቱን ይጫወታል አንድ አመቱን ተኝቶ ይሄዳል ይባላል። እኔ ቅዱስ ጊዮርጊስ ቤት ይሄ የለም አላየሁም እንደ አባባል ስለምሰማ ነው መናገር። ይሄን ሁሉ ነገሮች ታጠፋለህ በዲሲፕሊን ኢሹዎች እኮ እኔ አንተን ቀጥቼክ ከወጣ ሌላ ቲም በዲሲፕሊን ኢሹን ትቶ ያስገባሃል። ግን ምንድን ነበር ብሎ ያንተን ፕሮፋይል አያጠና። ጀነራሊ ብዙ ችግሮች አሉበት የሀገራችን አንዳንድ ፉትቦል ውስጥ እነዛን ነው ካጸዳን አሁንም ከተሻለው ኢትዮጵያ ፉትቦል ከፍ ማድረግ እንችላለን። ግን እዚህ ውስጥ የቅዱስ ጊዮርጊስ አሁንም በዚህ ውስጥ ያለ ነው ሁለት ዓመት ሶስት ዓመት ያስፈርማል። እነዚህ ነገሮች አሁንም ጠንክረው እየሄዱበት ነው እንደ ፕላን አስቀምጠናል የተሻለ ነገር ለመስራት። እነዚህ ልጆች ቅዱስ ጊዮርጊስ እንዲቆዩና ነገ ያላቸውን ክለባቸው ላይ ያላቸውንና ያለንን ኢንተርናሽናል ጨዋታ ለመጫወት እነዚህ ልጆች እያናገሯቸው ነው። ቅዱስ ጊዮርጊስ በዲሲፕሊን የሚታማ ቲም አይደለም። ለምን ጣሪያ ነካ ችሎታ አይኖርህም። ዲሲፕሊን ችግር ካለ ዲሲፕሊን ችግር ነው የሚፈለገው። ዲሲፕሊን ነው ስራህን የሚያሰራ። በዲሲፕሊን ለየትኛውም ላይፍ ለየትኛውም ህይወት ዲሲፕሊን ትልቅ ቦታ አለኝ። እኔም ሆነ ክለቡ አለው ኮርፍ ኮንደፋለው ክለቡ ያ ላይ የተጻፈ ነገር አለ። እያንዳንዱ ተጫዋች ልክ አዲስ አመቱ ሲጀምር ይቆይ በስብሰባ ላይ ይነገራቸዋል ያ ወረቀት ይሰጣቸዋል። ስለዚህ ህግና ህጉን ያከብራሉ ማለት ነው። ከዚህ በፊት የነበሩት ከ3 አመት እና ከ4 አመት በፊት በዲሲፕሊን ብዙ ችግሮች ነበሩ። አዎ ግን ትልልቅ ተጫዋቾች ነበሩ። ያጥፉም አያጥፉም በዲሲፕሊን አጥፍቷል ተብሎ ተባሮ ከዛ በኋላ ግን ክለቡ ቁርጠኝነት ይዞ የተሻለ ነገር ውስጥ መግባት አለበት። እኔ ደግሞ ማምነው 100% በዲሲፕሊን አምናለሁ። ስለዚህ አምናና ዘንድሮ ዲሲፕሊናችንም አይጠፋም አይደለም ትንሽ ነገሮች ይጠፋሉ። ሲጠፉ ግን እንደ ቤተሰብ እንደ ጓደኛ እንደ ወንድም እንደ አሰልጣኝ ተመካክረን ይሄ ነገር ጥሩ አይደለም ተባብለን ሁለት አመት የተሻለውን ቅዱስ ጊዮርጊስ አንድም ኮሽ ሳይል ጥሩ ነገር አሳይተናልና ትልቁ ጉልበታችን ይሄም ነው ነው ስራና ስራህን ማክበር ስራና ስራን ነው እናንተን ማጋጨን ስራና ስራህንና የሚሰጠንን ህግ የሚሰጠንን ሩል መተግበር ነው ትልቁ። እዚህ ውስጥ ስራና ስራ ነው ቅዱስ ጊዮርጊስን ከፍ ልታደርግ የምትችል። ከሰራ ፐርፎርም ካደረግ ምንም አይነት ጸብም የለም ሌላ ዲሲፕሊን ችግር አይኖርብህም። ህብረታችን አንድነታችን ጥንካሬያችን የዲሲፕሊን ተዋጽኦ ነው ነው የምልህ። ከዚሁ ጋር ተያይዞ ተጨማሪ ነጥብ ለማንሳት እንግዲህ አማኑኤል ገብረ ሚካኤል እና ኦሮ አጎሮ ከክለቡ ጋር የመለያየታቸው ነገር እርግጥ የሆነ ይመስለኛል። በዘንድሮ ስኬታቸው ውስጥ የሁለቱ ተጫዋቾች አስተዋጽኦ ከፍ ያለ ነበር። በተለይ ኦሮ አጎሮ በፕሪሚየር ሊጉ 25 ግቦችን በማስቆጠር ከፍተኛ ግብ አስቆጣሪ ሆኖ ነው የጨረሰው እና እነሱን ማጣት የሚፈጥርባቸው ክፍተት ይኖራል። እንደው በቀጣይስ ሁለቱን ተጫዋቾች ከክለባችሁ የሚለቁትን አስፈላጊ ተጫዋቾች በምን ልክ ነው ልትተኳቸው የምትችሉት? ጠንካራ ተጫዋቾች ናቸው። ቅዱስ ጊዮርጊስ ትልቁ አንዱ ራዩ አንዱ ተጫዋቾች ወደ ከቅዱስ ጊዮርጊስ ተጫውቶ ወደ ጥሩ ነገር ጥሩ ሀገር የተሻለ ቦታ እንዲሄዱ ነው ፍላጎቱና ለዚህም ነው የራሳችን ተጫዋቾች ናቸው። ቅዱስ ጊዮርጊስ ያፈራቸው ተጫዋቾች ናቸው። ለቅዱስ ጊዮርጊስ ትልቅ ግልጋሎት ሲሰጡ ነበር።
በሃይ ኢነርጂ አውጥተው ቅዱስ ጊዮርጊስን የተሻለውን ነገር አድርጎ 16ኛውን ዋንጫ ወደ ክለቡ እንዲመጣ ያደረጉ ትልቅ ተጋድሮ ስለነዚህ ልጆች ምስጋናና ክብር ነው የሚሰጣቸው። ለምን ትልቅ ነገር አድርጓል የተሻለ ቦታ ሄዷል የተሻለ ነገር ማግኘት ከቻሉ ከኢትዮጵያ ልክ በብዙ መንገዱ የተለየ ነው። ስለዚህ ወደ ትልቅ አገር ሊግን ሄዱትና ክብር ምስጋና ነው የምናቀርብላቸው ትልቅ ነገር አድርጓል ቅዱስ ጊዮርጊስ በታሪክም በምንም አይረሳቸው። ገናው እነሱ ትልቅ ተጫዋቾች ወጥተዋል በእነሱ ደግሞ የመተካቱንና የመፈለጉን ዝራ እየሄድንበት ነው እየሰራንበት ስለዚህ አሁንም በሄዱበት ቦታ ትልቅ ነገር እንዲደርስ ከዚህም በላይ እንዲደርስ ለቅዱስ ጊዮርጊስ ያረጉት እንግልጋሉ እዛም ትልቅ ነገር እንዲያገጥማቸውና ትልቅ ምኞት ነው በቅዱስ ጊዮርጊስም በተጫዋቾቹም በእኔም ኮቺንግ ስታፎም ያለው ይሄን ነው። ስለዚህ አሁንም ጥሩ መንገድ እንዲሆንላቸው ነው አዎ ልክና አግኝቷል ሌሎችም ተጫዋቾች አሉ ያው እዚህ ጋር ይሄ ባለለ እድላቸው ቀንቷቸው የተሻለ ቦታ ቢሄዱ ደስ ይለኛል ከእግዚአብሔር ጋር በጣም ጥሩ ቦታዎች ደረጃ እንዲደርሱ ስለምፈልግ ማለት ነው። ወጣቶችን በተመለከተ አንድ ነገር ለማንሳት እንግዲህ እኛ ሀገር እግር ኳስ ላይ ለወጣቶች ለታዳጊዎች የሚሰጠው ትኩረት እንብዛም ሆኖ ነው የሚነሳውና እንደው አንተ እንዳሰልጣኝ ታዳጊዎች ላይ ወጣቶች ላይ ያለህ እምነት በምን ልክ ነው? በቀጣይስ እንደው እንዴት ነው ስራን የምታስቀጥለው? በተለይ ታዳጊዎችን በማፍራት ለወጣቶች እድል በመስጠት በኩል ምን እቅዳለህ? አዎ ቅዱስ ጊዮርጊስ በታሪክ በየትኛውም መንገድ ብትሄድ እንደ ቅዱስ ጊዮርጊስ ወጣቶች የሚያፈራትም የለም። ከኔ ጀምሮ ከኔ በፊት በየአመቱ 6 7 ተጫዋቾች ያፈራል። እኔም የዛ አንዱ ተዋጽኦ ነኝ። ብዙ ትልልቅ ተጫዋቾች ቅዱስ ጊዮርጊስ የምታያቸው ብዙዎች ከወጣት ቲም የመጡ ናቸው። ስለዚህ ለቅዱስ ጊዮርጊስ ግልጋሎቱ ትልቁ የፋይናንሻል እና የተለያዩ ነገሮች ሴፍ የሚያደርገው ከወጣት ቲም የሚመጡ ተጫዋቾች ናቸው። አሁንም ዘንድሮም ነገም ከነጎዳም ይሄ ሞመንት አይቀርም። አሁን እኮ ዘንድሮ 12 እና 13 ተጫዋቾች ወጣት ተጫዋቾች አሉ። ከምንድነው እድሉን ሲያገኙ ተወሰነች ደቂቃ ነው የሚጫወቱት። ለምን ሲኒየር ተጫዋቾች አሉ። ወደ ዋንጫ ጨዋታ ነው የምትሄደው። ወደ ትግሉ ብዙ ነው፣ ጠንካሪው የሊጉ ክብደት አለ። በዚህ ውስጥ የተወሰኑ ተጫዋቾች እያስገባታ ያለ ባህሩ ለምሳሌ አሁን ዋናው በረኛቸው ነው ቁጭ ያለው እና ናሽናል ቲም ለዚህ ወጣት ቲም ከወጣት ቲም የተፈራ ነው። አማኔ ተርፋም ከዛ ውስጥ ይወጣል ዝም ብለህ ስታየው ማለት ነው። ብዙ ተጫዋቾች ከወጣት ቲም ነው የሚወጡት። ቅዱስ ጊዮርጊስ በዚህ የሚታማት ማለት ነው። እንደ ቅዱስ ጊዮርጊስ ወጣቶች የሚያፈራ አለ ብዬ አላስብም። ግን ቀደም እንደነገርኩ ነው በጌሙ ሲቹዌሽን ላይ ስነገር ቅዱስ ጊዮርጊስ ቀጥተኛ ኳስ ነው እንደሚጫወተው እንደሚሉት ሁላ የቅዱስ ጊዮርጊስን ታሪክ ማውራት የማይፈልጉ አሉ። ግን ቅዱስ ጊዮርጊስ የትኛውም በላይ ብዙ ታሪኮች አሉት፣ ብዙ ነገሮች የሚሰራ ቲም ነው። ዘንድሮውን ሊጉን ትንሽ ጎል የገባበት ቅዱስ ጊዮርጊስ ነው፣ ብዙ ጎሎች ያገባ ቅዱስ ጊዮርጊስ ነው፣ ቢጫ እና ቀይ ያላየው ትንሽ ቅዱስ ጊዮርጊስ ነው፣ ዋንጫውን የበላው ቅዱስ ጊዮርጊስ ነው። እነዚህ ነገሮች ሁሉ አስተይ ቅዱስ ጊዮርጊስ ነው ብዙ ነገሮቹ በትክክለኛ መንገድ ስትል ማለት እነዚህ ቀጥሌሎች ቅጣት ምቶች ፍሪኪኮች ምናምኖች ከኮርና ኳሶች ምትል ቅዱስ ጊዮርጊስ ብዙ ነገር ውስጥ አለ። ስለዚህ ብዙ ነገር እየሰራ ነው ማለት ነው። ብዙ ሞመንቶች ውስጥ አለበት። ይሄ ምንድነው የሰራው ውጤት ነው። ሌላ ነገር ምንም ነገር የለውም። ስራና ስራና ክብረ መስራት ቅዱስ ጊዮርጊስ ቤት አሁን ዋንጫ በላን አለቀ። ትናንት ተጨረሰን አሁን ወደፊት እንደ አዲስ በቃ ተረስቶ የነገ እየተባለ ነው። ስለዚህ ትናንትና ዛሬ ዋንጫ በልተናል ብለን ወሩን ሁለት ወሩን ሶስት ወሩን አለን ሶስት ቀን ሰለብሬት አታደርግ። ከዛ በኋላ ስራና ስራ ወደ ስራ ነው የምትገባው። ይሄን ነው የምልህ። ስለዚህ ቅዱስ ጊዮርጊስ በስራና በስራ ስራውን ወደፊት ነው እንጂ አንድ ነገር አግኝቻለሁ ብሎ ስቴብል ሆኖ አንድ ቦታ አልተቀመጠ። ሁሌም እንደ አዲስ ወደ ስራ ነው የምትሄደውና የቅዱስ ጊዮርጊስ በዓል በዚህ ውስጥ የሄደ ነው። እና ብዙ ወጣቶች ብዙ ልጆች እንደ ቅዱስ ጊዮርጊስ የሚያፈራ የለም ነው የምለው። እንግዲህ ኮች በባለፉት ሁለት ዓመታት ከቅዱስ ጊዮርጊስ ጋር የተሳካ ጊዜ ነበረ። ለሁለት ተከታታይ ጊዜ የቤቲንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆን ይችላል። በቀጣይም ተጨማሪ ጊዜያቶች በቅዱስ ጊዮርጊስ ቤት ይኖርሃል ብለን እንጠብቃለን። እንደው ምን ታስባለህ? ምናልባት የፕሪሚየር ሊጉን ዋንጫ ለሶስተኛ ጊዜ ማንሳትን ታስባለህ? እኔ እውነቱን ነው የምነግርህ፣ ያ አይደለም ያሳስበኝ። አትሌቲክ ለመስራት እንትና ላይ ለመድረስ ታሪክ ለመስራት አለም ከእግዚአብሔር ጋር እግዚአብሔር ፈቀደልኝ ስራና ስራ የመስራት ነው ፈልገው። አዎ ታሪክ ከዛ በኋላ ነው የሚመጣው። ታሪክ ታሪክ ሆኖ ነው የሚቀመጠው። ግን ከእግዚአብሔር ጋር እግዚአብሔርን ሁሌም ነው ስራና ስራ እንዲያከብሬ መስራት፣ ስራዬን እግዚአብሔር እንዲባርክልኝ ሁሌ እናቱንም ለምና ኪዳነ ምሕረት ምላ ስራዬን ባርክልኝ ሜዳኔንም ስራዬን ባርክልኝ ነው ማለት። ለምን ስራ ነው ወሳኝ። ታሪክንም ልታመጣ የምትችለው ስራና ስራና ክብረ ስትሰራ ነው እንጂ ሌላ ነገር የለም። ስለዚህ ወደፊትም አሁንም ፕላናችን አለን።
ቅዱስ ጊዮርጊስም ሞንኬትም ቤት ከእግዚአብሔር ጋር ሰላና ሰላኝ ሰርቼ የተሻለው ቲም ለማድረግ ወደ ጠንካራ ቲም ለመስራት መሆን ያለበትን ነገር ለማድረግ የምትፈልገው ዘይን ዘቤ አለ የራስ ፕላን አለ መሆን ያለበትን ነገሮች ተጫዋቾችን አወሐደ ጠንካራ ስራ ለመስራት ከእግዚአብሔር ጋር ሁሉ እሱ ነው ምኞቴና አሁንም ወደፊት ይሄ ነው ሐሳቤ ቅዱስ ጊዮርጊስን ቅዱስ ጊዮርጊስ ቆን ቅዱስ ጊዮርጊስን ትልቅ ቦታ ደረጃ ማድረስ በአቅሜ መሆን ያለበትን ለማድረግ እንደ ቲም ሰርተ የተሻለ ማለት ትችላለ ያን ለማድረግ ነው የሚሄደውና አው ፕላን አለ ታረጋለ ሶስተኛ ወንጫ አይደለም የፈለክም ወንጫል ትበላት ይችላል ግን ስራና ስራውን አስቀድሜ ነው ከፊቴ መዳናየለም እንዲረዳኝ የምፈልገውና እሱ ነውና ሁሌ ይሄ ነው ፕላኔ ማድረግ የምፈልገው አመቱ ለጊዮርጊስ የስኬት ጊዜ ነበር በዚህ ውስጥ ተጫዋቾችን ደጋፊዎችን አጠቃላይ የኮችንግ ስታፉን የክለቡን የቦርድ አባላትን በተመለከተ ለነሱ የምታስተላልፈው መልእክት ካለህ ያልተነሳ ማሳብ ካለ እሱን አንሳልኝና በዚሁ ቆይታችንን እንቋጭ። አዎ ራ ያለ ፕላን አለ እንደ ቲምም እንደ ግለሰብ እነዛ ለመገሮች ለማሳካት የተሻለ ነገር መስራት አለበት። በፋይናንሻልም በየትኛው ነው ኢንተርናሽናል ጨዋታ አለ ጠንካራ ጉልበት መኖር አለበት እነዚህ ነገሮች ለማድረግ መሄድ አለበት ክለብ ደጋፊዎቻችን ለማስተሰት ደጋፊዎቻችንም ያላቸውን የብረት ዜማ ያላቸውን ነገር ጠንካራ ነገር ያላቸውን ነገር ከቲሙ ጋር ጥሩ ነገር እንዲሰሩ ክለባችን ጠንካራ ነገር መስራት አለበት ስለዚህ ሁላችንም ትኩረት አሁን ለኢንተርናሽናል ጨዋታ አድርገን ምንድነው ቁጭ ብለን ማውራታችን ስለማይቀር እንደ ፕላን ያስቀመጥነው አለ እነሱ ነገር አስተካክለን የተሻለውን ቅዱስ ጊዮርጊስ አሁንም ለማሳየት ካሁኑ መዘጋጀት አለብን በያስባለሁ ግን በዚህ አጋጣሚ ሁሉንም ማመስገን ስለምፈልግ የቅዱስ ጊዮርጊስ ደጋፊዎችን ሁሌ ዘወትር ካጠገባችን የማይጠፉ በከፋንም በደስታችንም በየትኛውም ቦታ ላይ አብረው ሆነው ይሄን ውጤት እንድናመጣ ላደረጉን ደጋፊዎችን ትልቅ ምስጋና አለኝ አመሰግናቸዋለሁ ነው ማለትቸው ቦርዱም ይሄንን ሁለት አመት አምኖ ሰጥቶኝ ጥሩ ነገር ሰርቼ ሁለት ዋንጫ ለ16ኛው ሁለት ዋንጫ ለክለቡ መምጣት ትልቅ ነገር ነውና ይሄንን ላደረገልኝ ቦርድ አሁን ትልቅ ምስጋና አለኝ ለጽፈ ቤቱ አቶ ይድንቃቸው አካዳሚ ውስጥ ያሉ ሰራተኞች ምግብ ቤቶች ተበቃዎቹን በዚህ አጋጣሚ ምስጋና አቀርባለሁ ትልቁን ስራ ለሰሩልኝ ተጫዋቾቼና ለኮችንግ ስታፉ ያልኳቸውን ሁሉ ማድረግ ያለብን ማክሲመም ሜዳ በችግር ውስጥም በውስጥ ሁሉ ነገር ወጥተን ትልቁን ቅዱስ ጊዮርጊስ የተሻለ ቦታ ስላደረሰን አሁን ኮችንግ ስታፍንና ተጫዋቾችን ከልብ አመሰግናቸዋለሁ ቤተሰቦቼን ሚስቴን ሶስና ኃይሌ ነብዩ ዮሐና ዮስቲና ይኳቤል ልጆቼንና እናትና አቶቼን እምወዳቸው ብዙ ጓደኞች አሉኝ ለኔ ብዙ የሚያስቡ ጓደኞች አሉኝ እነሱንም እንደሻው ሞላ ከልብ ከሁላችሁም ጋር አመሰግናቸዋለሁ ላቸዋለሁ ትልቁን ስራ ለሰራልኝ ለመድኃኒዓለም ፍቃዱ ሆኖ ስራዬን ይባርክልኝ መድኃኒዓለም እና አንድ እናቱ ኪዳነ ምሕረትን ከልብ ምስጋና አለኝ ላለውና ለሁሉም ትልቅ ምስጋና እንድታቀርብልኝ አመሰግናለሁ ላለው በዚህ አጋጣሚ ባህር ዳር ከነማንና ኢትዮጵያ መድንን አሁንም እንኳን ደስ አላችሁ ማለት ፈልጋለሁ አሰልጣኝ ዘሪሁን ሸንገታ ለነበረን ጊዜ በጣም እናመሰግናለን አንተም እንደ አሰልጣኝ እንደ ክለብም በቀጣይ አመታት የተሻሉ ስኬቶችን የምታገኙበት ጊዜ እንዲሆን እንመኛለን ለነበረን ጊዜ በጣም እናመሰግናለን እኔም አመሰግናለሁ ከልብ አመሰግናለሁ የተከበራችሁ ተመልካቾቻችን የዛሬ የስፖርት ትንታኔ ፕሮግራም እየተከታተላችሁትን ይመስላል አብራችሁን ስለነበራችሁ እናመሰግናለን ባዙ መኮንን የፕሮግራሙ አዘጋጅ ነበርኩ ጤና ይስጥልን